ቻችን ላይ ነበር ዘመቻው አሁን ግን ንቃተ ህሊናችን ላይ ነው ወይም ደግሞ ይሄ ኒዮ ኮሎኒያሊዝም የምንለው ነገር ማለት ነው ግን የራሳቸውን አጥፍተውባቸዋል ከአምሯቸው ውስጥ ደጀል ለማለዳችን ስላሉ እኛም በዛው በተሳሳተ ስም ባንክ ሰይመናል ቢራ ሰይመናል ራስ ተራራውን በዛው ዳሽን ይያልነው ነው እስካሁን ድረስ በጽድቅ ፍረዱ ለደሃ ፍረዱ ፍርድ አታጓድ እና ኢትዮጵያ ማለት ቤተክርስቲያኒቱ ናት ሁለተኛው ትልቁ ጉዳይ ነጻነት ነው ክርስትና የነጻነት ሃይማኖት ነው የሚኒሊክ በሃይማኖታቸው ነው ማለት የኢትዮጵያ የተፈጥሮ ወሰን ቀይ ባህር እንደሆነ ለዘላለም ይኖራል ታኑ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አሸናፊ ናት የቤተክርስቲያኒቱ ተቃራኒ ነው የኢትዮጵያ የፖለቲካ ደረጃጀት ጠላት ካልተሸነፈ እስከ መጨረሻው ድረስ እንደ አሜባ ይቆራረጠ ነው የሚከፋፈለው ይቻ ሀገር ለሁላችንም ትበቃለች እነሱ አሁን ምዕራባን የሚኩራሩበትን ኒውክሊየር መሳሪያ በአንዲት ማይክሮ ሰከንድ ጭጭ ምን ጭጭ አድርጎ ማጥፋት የሚችል አምላክ አለ በመብረቅ ማጥፋት የሚችል ሁሉ ኢትዮጵያ የሆነውን ሉላዊ ስርዓት ለማዳከም ምዕራባዊ የሆኑት ኃይሎች ተነስተዋል ብለናል ስለዚህ የኛን ስርዓት ለመጣላችን እንደ አንድ መንሴ የምናየው እነሱ ነው ሰውነሱ የተለያዩ ስራዎችን ሰርተዋል ነው በተለያየ ዘመናት ላይ የተለያዩ ስራዎችን ሰርተዋል በፊት የሚያረጉት ምንድነው መተው ቀጣታ ቅርሶችን ይመዘምራሉ ቅርሶችን ያቃጥላሉ እንደዛ አይነት ስርዓቶችን ነበር የሚከተሉት ከዛ ደግሞ መሬትን መድፈር ሉዓላዊነትን መድፈር እነዚህ ነበሩ ከዛ በኋላ ግን በጣም አደገኛው ነገር ምንድነው ንቃተ ህሊናችንን መድፈር በፊት ብራናዎቻችን ላይ ነበር ዘመቻው አሁን ግን ንቃተ ህሊናችን ላይ ነው ወይም ደግሞ ይሄ ኒዮ ኮሎኒያሊዝም የምንለው ነገር ማለት ነው መሬቱን ምናምን ተተው ንቃተ ህሊናችንን የማጠብ አይምሮአችንን የማጠብ ስራዎችን ነው እየሰራሉት በጣም ብዙ ቢሊየን ዶላሮችን ደግሞ ለዚህ ያፈሳሉ አንደኛው እየተቀመጠ ያለው መሳሪያ ሆሊውድ ነው ፊልሞቻቸው ዘፈኖቻቸው ሁለተኛው የተመረ ስራዎቻቸው ናቸው ሶስተኛው ያስተዳደር ስርዓታቸው የኢኮኖሚ ስርዓታቸው ወይም የምጣኔ ሀብት ስርዓታቸው ሶ ሁሉም የአስተዳደርና የማህበረሰባዊ ስርዓቶች እንዳለ የኛን ንቃተ ህሊና ለማጠብ የተዘጋጁ ናቸው ወይም ደግሞ ለሱ እንደ መሳሪያ ነው የሚጠቀሙባቸው እኛ ፈቅደናል ወይ ፈቅደናል ባንድም በሌላም መንገድ ፈቅደናል ለሱ በጣም ብዙ ምክንያቶች ልናነሳ እንችላለን እነሱን ብቻ ተጠያቂ ማድረግ አንችልም እኛም በራሳችን ስንፈት ቅጥራችንን አሳልፈን ሰጥተናል ርስታችንን አሳልፈን ሰጥተናል ቅጥርና ርስት ስለ ንቃተ ህሊናችንን ነው ንቃተ ህሊና ከአባት ወደ ልጅ ይተላለፋል በነገራችን ላይ ስለዚህ ከአባቶቻችን የወረስነውን ኢትዮጵያዊ የሆነ እውነተኛ ሀቀኛ ንቃተ ህሊና አስደፍረን አሳልፈን ሰጥተናል ስለዚህ ያ በመሆኑ እንደፈለጉ እየፈነጩበት በአፍሪካ ሁሉም የነጮቹን የቅኝ ገዢዎቹን የራሳቸውን አጥፍተውባቸዋል ከአምሯቸው ውስጥ ሶማሊ የሚባለው ዛሬ መቃድሾ የሚባለው የዛኔ መቅደሰ ማርያም የምትባል ታቦት ስለነበረች ቤተክርስቲያን ስለነበረች አረቦቹ ሲመጡ መቅዲሾ አሉት መቅደስ የሚለውን ቃል መቅዲሾ አሉት ምዕራባውያን እንግሊዞቹ ሲመጡ ደግሞ ማጋዲሾ አሉት እኛም በዛው በቀየሩ ስም ነው የምንጠራው ያ ብቻ አይደለም ሌሎቻችን አካባቢዎቻችንም ስማቸው እነሱ በትክክል መናገር ስለማይችሉ ለምሳሌ ራስ ደጀን ትርጉም ያለው ቃል ነው የኋላ መከታ አለኝታ በማለት ነው ዳሽን ግን ምንም ትርጉም የለውም እነሱ ደጀን ለማለት ዳሽን ስላሉ እኛም በዛው በተሳሳተ ስም ባንክ ሰይመናል ቢራ ሰይመናል ራስ ተራራውን በዛው ዳሽን ይያልነው ነው እስካሁን ድረስ ኢትዮጵያ ቤተክርስቲያን አድዋ ላይ ያደረገችውን ገድል ጣሊያኖቹ በደንብ ያቁታል ስለዚህ የዚችን ቤተክርስቲያን ኃይል ህብረት አንድነት መምታት ማፍረስ ኢትዮጵያን መግዛት ነው ለባዕድ መስጠት ነው ኢትዮጵያን ማፈራረስ ነው ቤተክርስቲያኒቷ መንካት ሁሉ ጊዜ የጠላት ታርጌቱና ኢትዮጵያ ነጻነቷን በመሳይትነት ጠብቃ አኑራለች እንደነ አቡነ ጴጥሮስ እንደነ አቡነ ሚካኤል የመሳሰሉ የጎዴው ደሞ ለትውልድ ሕያው ሆነው ለሀገር መሰዋትን ለሃይማኖት መሰዋትን ኢትዮጵያዊነትን
بيتروساوي نت يميل أستساسر يا متو لاعر ليتوب يا مموت أبونا ميكائيل ليتوب يا مموت يا سايو تعلق سويتش دمو تشوف بيت كريستيان أم تفعل سلزي تعالى نوش بيت كريستيان ولا فرصة مو كروت عندنا زي عين السويتش من يال بطول الدست عندنا استساسرو أجرنا عندنا عندنا يا متو سر ما يكونونا ليتوب يا تلاتوش هو الجزء يتوبي على ما شنف سياسبو يتوبي على تدوكس توادو بيتكستيان ممتات ما فرس نو على ما تشو إيش بيتكستيان من هذا الرجع في ذلك أرزع تمرت باسالة ترى تشزبو تاريخ باكو يج هاجر باسرك كبج يتسسر يفكر يتوبي على النت ما سايا بزو أم دوتش سرالوات أوقات بتر ينعكستات وتاريخ بتر يا تمرتك وعمات وابتل منو سنتو تزرزرو يالقال انا إثيوبيا مالت بيتا كريستياني تونات سلزي باقرة من قست قنباتا وست بيتا كريستياني تو مينا بجكو قلتو يمي تاينو انا زرزرو بزون يهزبن نصانت بمطبق ان فتهن لفته سمعت بمون يا بركتهو استواصو فتح صدق نو نالوات اهون انجل امارنياونا غزو لاي بكل سلام ما نتقمبت يراق يمسلنا صدقنا فتح انجليزيناو لاي جست نا جاستيس عند ناتشو جست يمنلو سو يا صادق نو جاستيس دغمو فتح نو صدق نو اغزابيرن فتحي بصدق انلوال باونت يميفرد باونت يميفرد وين فردو قن يونا قن فراج انلوال تاتشو مدين تاتشن ياس كريستوس بمدر لاي سيماطا تلقو ياستمارو نغر فتح نو فتحاوينت نو ياستمارو نغر معناته نو سلازي يانن مسارات ادرغو ميهيدو ميهيد سراتنا ነገስታቱን በዛ ስርዓት ውስጥ ይወጡ ስለነበሩ ፍትሃዊ ነበሩ ለማለት የሚያስችል ነገር አለን በጽድቅ ፍረዱ ለደሃ ፍረዱ ፍርድ አታጓድሉ ይሄ እግዚአብሔር ተዛዝ ነው ለአገልጋዮችም የሰጠው ልዩ ተዛዝ ነው ይሄን ማገል ማድረክ ካልቻለ አገልጋይ አገልጋይ አይደለም የስልጣነ ክህነት አንዷ መገለጫ አንዷ ሀብት በጽድቅ ፈራጅነት ነው ስለዚህ ፍትሃዊነትን ዓለም ከኢትዮጵያ ነው የተማረው ማለት ያስችላል ሁለተኛው ትልቁ ጉዳይ ነጻነት ነው ክርስትና የነጻነት ሃይማኖት ነች የምትሰብከውም ትልቁ ስብከት በክርስትና ከኃጢአትና ከዲያብሎስ ቀንበር ነጻ መሆን ነው የእግዚአብሔርን መንግስት መውረስ ማለት ከዲያብሎስ ነጻነት ነው በክርስቶስ በመድኃኒታችን ክብር ይግባውና በምስክርነት ውስጥ ስለ ክርስቶስ سنመስክርና سنናስተምር ትልቁ መስክርነት ትንሳኤው ነው ሞትን ድል አድርጎ ተነስተዋል ይሄ ነው ትልቁ ጌታ ለሐዋርያት ከሰጣቸው ትልቅ ስም አንዱ በሰው ፊት መስክሮቼ ተሆናላችሁ የትንሳኤ መስክሮቼ ተሆናላችሁ እና ነጻነት እና ፍትህ የቤተ ክርስቲያኒቱ ተላልቅ አንኳር ትምርቶቿ ባህሪዎቿ ናቸው መገለጫዎቿ ናቸው ለዚህ ለህዝብ ነጻነት መስዋዕትነት መከፈል የቤተ ክርስቲያኗ መሰረታዊ ትምርቷ ነው መገለጫዋ ነው ለህዝብ ፍትህ ህዝብ የማንም ተጨቋኝ እንዳይሆን ማስተማር የቤተ ክርስቲያኒቱ መሰረታዊ ትምርቷ ነው ለዚያ ደግሞ በተግባር ተጋድሎ መፈጸም ባህሪዋ ነው ስለዚህ ከዚያ ነው የሚመነጨው አሁን አድዋ ምን ስንል የሚመነጨው ከዚህ ነው የኢትዮጵያ ቤተክርስቲያን አድዋ ላይ ያደረገችውን ገድል ጣሊያኖቹ በደንብ ያቆታል አድዋ ጦርነቱ ከመፈጸሙ በርከት ያሉ አመታት ወደ ኋላ በፊት ወደዚያ የመሩ ጉዳዮች ውስጥ የራሳቸው አስተዋጽኦ ነበራቸው
ወደ ጦርነት እንንገባ የሚለው ሳይሆን አይ ወራሪዎች መተው ይወረሩ ነው አገር ያጠፉ ነው ሃይማኖት እየለወጡ ነው ስለዚህ ያ ባርነት ነው ያ ደግሞ የክርስትና ባህሪ አይፈልገው አይስማማው በመንፈስም በስጋም ባርነት ለጌታችንና ለእውነት ለጽድቅ ብቻ አገልጋይነት የሚኖር ስለዚህ ይሄንን ተቃወሙ በግልጽ ነው ተቃወሙ በግልጽ መቃወም ብቻ አይደለም በቀኒዎቻቸው በስነ ጽሁፎቻቸው ነገስታቱንም ህዝቡንም አነሳስተው ወጦ ራጉኤል ቤተክርስቲያን ሲመረቅ ከጦርነቱ 4 5 አመት በፊት ነው አጼ ምኒልክን ሮምን እንዲቀጡ ትዛዝ ሰጥተዋል ሊቃውንቱ ምኒልክ በቀጥታ ትዛዝ ነው ምኒልክ ተነስ ሮምን አጥፋ ብሎ ከሮም በለስ ፍሬ አይጠበቅምና በበለስ መስለው ማለት ነው በልዩ ልዩ ስነ ጥበባዊ መገለጫዎችም ያን ተናግረዋል ያ ብቻ አይደለም ንግግር ብቻ አይደለም ራሳቸውን ማዘጋጅተዋል ይሄም በአጠቃላይ ያጼ ምኒልክ አዋጆች ላይ ደግሞ በግልጽና ያዋል የመጨረሻው አዋጅ ላይ አገር የሚያጠፋ ሃይማኖት የሚለውጥ ጠላት መጥቶብሃል ነው ያሉት መሐላውም ጥምር የምኒልክ በሃይማኖታቸው ነው የማሉት በእምነታቸው ነው የማሉት እንግዲህ ምን ማለት እንደሆነ በግልጽ ያስተውቃል ማለት ካህኑን ተነስ ሃይማኖት ሊለውጥብህ መጥቷል ተነስ ማለት ባለ እንደ ንጉስ ሆነን ስናየው ግን ከጀርባ የምናየው ነገር ያን ዝግጅት ነው ስለዚህ ጳጳሱ በወቅቱ የነበሩት ንውረዱ እጨጌው የየገዳማት መሪዎቹ ካህናቱ ነዋያ ቅዱሳቱ አብረው ዘምተዋል አብረው ሄደዋል ይሄ ከስነ ልቦናዊ ማነሳሳቱ በተጨማሪ አካላዊ ፊዚካል የሆነ ተሳትፎ ነው እንደውም አሉላ የተናገሩ ታሪካዊ ንግግር አለ ጣሊያኖችናኛ እርቅ የሚያስፈልገው አለ እነሱ ባግራቸው እኔም ባግር ሆኘ ነው ዶጋሊ ላይ ያሸነፈውን 1879ን ድል በመጥቀስ ምን አለ አንዴ መጥተው ክንዴን አሳይቻቸዋለሁ አቅምሻቸዋለሁ ማለት ሁለተኛ ቢመጡ እደግማቸዋለሁ የኢትዮጵያ የተፈጥሮ ወሰን ቀይ ባህር እንደሆነ ለዘላለም ይኖራል ይችን ቃል አጼ ምኒልክን በአዋጃቸው ደግመውታል አንዳንዶች እንደው ምኒልክ ኤርትራን አልፈልጋት ማሳለፍ ወሰጠው እሱ ነው የአድዋ ዘመቻ አዋጁ ሲጀምር እግዚአብሔር የወሰነልን ባህር ነው የሚለው ካሉላ ጋር አንድ አይነት ነው አሉላ ምንድነው ያለው ቀይ ባህር ኢትዮጵያ የተፈጥሮ ወሰን ነው ተፈጥሮ ማለት እግዚአብሔር ሰጠ ማለት ነው ምኒልክ ምንድነው ያለው እግዚአብሔር የወሰነልን ባህር አልፎ ነው የሚለው ስነ ልቦናው ምናልባት ቻፕሊን ይባላል በአውሮፓም ቤትም ክርስቲያን የሆኑ መንግስታት ጦርነት ሲሄዱ ለወታደሩ ሲሞት ጻተ ነፍስ ደግሞ የሚያጋጥም ቄስ ይታዘዛል ያው ምንም ሲል ያው የታወቀ በብዙ ቦታዎች የታወቀ ነው ያ ግን እንደዚህ አይደለም ለወታደሩ ለክርስቲያኑ ወታደር አሚናዘዝ ቄስ መመደብ አይደለም ወይም ለሌላው ሃይማኖት ሙንደ የሃይማኖቱ የመመደብ ሳይሆን በቀጥታ ጦርነቱ ውስጥ ተሳትፎ የቆሎ ተማሪው ባህታዊ ሁሉ ሳይቀር ወጥቶ ከባአቱ ጦርነቱ ላይ ተሳትፏል ይሄ በግልጽ ሰነዶችም ተቀምጧል ድንጋይም በትርም ዘንግም ይዞ ጦርነቱ ውስጥ ገብቶ ከጦርነቱ በኋላ ደግሞ በጦርነቱ ህይወታቸውን ያጡ ኢትዮጵያውያን በክብር እንዲታወሱ ከጦርነቱ 3 ቀን ማብቂያ 3 ቀን ጀምሮ 3 ከምንለው ጀምሮ ማለት 40 ዝክራቸውን ሳይቀር ከትንሳኤ በኋላ በዳግም ትንሳኤ ደግሰው ነዳያኑን አብልተው ቁስለኞቹን ጠግነው ጸሎት አድርገው 40ቸውን አስበዋል በአመቱ ደግሞ አመታቸውን ለ7 አመት በተከታታይ ቴጌጣይቶ ባሉበት እንዳይዘነጉ አሁን ምናልባት 108ኛው 125ኛው 126ኛው ያለ ምናከብረው በዓል መሰረት የሆነው
የነሱ በየአመቱ ጦርነቱን ከመዘከር ጋር በጦርነቱ የተሰዉ አባቶቻቸውን እናቶቻቸውን ልጆቻቸውን ዘክረዋል በየአመቱ ሐውልት አቆመዋል አርበኛ ብቻ ሳይሆኑ ለሃይማኖታቸው ሰማዕት የሆኑ ናቸው እና በተክሲያኒቱ በብዙ ዘርፉ ይሄን ነጻነት ከዛም ለትውልድ በማስተላለፍ በጣም ተላልቅ ቤተክርስቲያኖች ትግራይም በትግራይ ባድዋ አካባቢ በተለያዩ ጥንታዊ ቦታዎችም ጦርነቱ እና የጦርነቱ ምስል ቤተክርስቲያን ስዕሎች ጋር አብሮ ተሰሏል እንዳይረሳ ያ ተጋድሎ ቅዱስ ጊዮርጊስ አብሮ ከኛ ጋር ከኢትዮጵያውያን ጋር ሲዋጋ አርገው ተስሏል እንግዲህ መቼም የጦርነት ስኬት የስነ ልቦና ስኬት ብቻ አይደለም ወይም የጦር መሳሪያና የቁሳቁስ ዝግጅት ብቻ አይደለም አጼ ምኒልክ ያድዋ ጦርነት የተደረገበትን ጊዜ ወቅቱን ስናስበው ከዘመነ መሳፍንት ብዙ አልራቅንም ገና ይሄ የመሳፍንቱ እርስ በርስ መሳሳብ እንትን አላለም ሙሉ ለሙሉ አልጠፋም ያን ያህል እንደ አጼ ቴዎድሮስ ጊዜ የነበረው ቻሌንጅ ባይኖርም ያን ያስከፊ ነው ምናልባት አጼ ቴዎድሮስ ከ30 በላይ ጦርነት ነው ያደረጉት ይሄንን ነገር እንትን ለማለት ወደ አንድ ለማምጣት ማለት ነው ምናልባት አጼ ምኒልክ ላይ ያው ቁጥር አነስ ያለ ሆኖ ይሆናል ግን በመካከላቸው ጣሊያን የሰራው ስራ አለ ጣሊያን ምን አድርጓል መጀመሪያ እነዚህ መሳፍንት ለይቶ አውቋል በውስጥ ሰላዮቹ በእኛ ቋንቋ ባንዳ በመንላቸው ሰላዮቹ ማለት ነው እና ማን ከማን ጋር የተሻለ ግንኙነት አለው ትንሽ ቅራኔ ደግሞ ማን ከማን ጋር አለው በሚል ለእያንዳንዳቸው ሰው መድቦ አንዳቸው ካንዳቸው የሚለያዩበትን መንገድ ይሰራ ነበር ሊቃውንት በዘመኑ አጼ ምኒልክ ጊዜ አለቃ ገብረሐና ምንላቸውን ጨምሮ በአጼ ምኒልክ ዙሪያም ከነበሩት እንደነ አለቃ ገብረስላሴ እንደነ መምራ ካለወልድ እንደነ አለቃ ለማ የመንግስቱ ለማ አባት እነዚህን የመሰሉ ሊቃውንት ትልቅ የሆነ ሚና ተጫውተዋል ምንድነው መሳፍንቱ ማግባባት እርስ በርሳቸው ለሀገራቸው አንድ እንዲሆኑ ማድረግ ከዚያ ያ ብቻ ሳይሆን በቃ ካሁን በኋላ ተለያይቶ አገር እንደማይመራ ህዝብ እንደማይመራ የነሱ መለያየት ህዝቡን እንደሚለያይ የነሱ አንድነት ህዝቡን አንድ እንደሚያደርግ የህዝቡና የነሱ አንድነት ደግሞ አገሪቱን እንደሚያሳድግ አገሪቱን እንደሚያጠነክር በደንብ አድርገው ጽፈዋል አስማምተዋል አማምለዋቸዋል በወንጌሉም በገድለ ጊዮርጊስም በመስቀልም አማምለው አንድ አድርገዋቸዋል ብዙዎቹን ከዚያ ያንን ያዩት ደግሞ ከዚያ መውጣት እንደማይችሉ ስላወቁ ከዚያ ከወጡ ከዚያ አንድነት ቢወጡ በአጠቃላይ በሌላውም ህዝብ በትውልድም ተወቃሽ እንደሚሆኑ ስላወቁት ያን አንድነት ተቀላቅለዋል ኢትዮጵያዊ ለዛ ያለው በግዕዝ ነው የሚቀደው በራሱ አቋንቋ ጽሑፎቹ ተተርጉመው በራሳችን ያለው ናቸውና አፍሪካዊነት ጥቁርነትን እዚሁ የሚገኝበት የቤተክርስቲያን ታሪክ ነው ያለን በታሪክ ለኢትዮጵያውያን ብቻ ሳይሆን በመላው ዓለም ላሉ ወነት ነጻነትን ለሚፈልጉ ህዝቦች ሁሉ በቃ አርአያ ሆኗል ደቡብ አፍሪካ ውስጥ ከ120 ዓመት በላይ የሆናቸው የአብያተ ክርስቲያናት አሉ በኢትዮጵያ ስም የሚጠሩ እነዚህ አብያተ ክርስቲያናት አድዋ ላይ አጤ ምኒልክ የካቲት 3 1888 ሲያሸንፉ ደቡብ አፍሪካውን 200 ዓመታቸው ነበር በነጮች አገዛዝ የዛን ጊዜ ከ200 ዓመት ባርነት ውስጥ የሚገላግለን ምንድን ነው ብለው ሲያስቡ አድዋ ላይ ኢትዮጵያውያን ነጮችን ድል አድርገዋል ከዛ በምንድን ነው ድል ያደረጉት ብለው አሰቡ በጦርነቱም በምኑ ግን ሌላ ስፒሪቹዋል መንፈሳዊ ኃይል አለ
የሚለውን ኢትዮጵያውያን ታቦት ይዘው መሄዳቸው ትልቅ ጸሎት ከጦርነቱ በፊት ማድረጋቸው የሚኒሊክ ንግግሮች ማርያምን ጣላሃለሁ አንመረን አማላጀለኝም በዚህ የሚሉ መሐላዎች የእቴጌ ጣይቱ ከፍተኛ የሆነ ጸሎት እነዚህ ደቡብ አፍሪካን ኢትዮጵያ በጦርነቱ በመሰራው አይደለም በሱ ኃይልማ ብዙ ጦርነቶች አሉ። ይሄ መንፈሳዊው ጉዳይ ነው ብለው ሲያጠኑ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አሸናፊነት ብለው በማሰባቸው በኢትዮጵያ ኦርቶዶክስ ተዋህዶ ስም ቤተክርስቲያን ያቋቋሙ ብዙ ደቡብ አፍሪካውያን ወደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የዛን ጊዜ 1888 እኮ ጀምሮ የተቀየሩበት ታሪክ ዛጋ ሌላ ምዕራፍ የሚይዝበት ለምሳሌ የደቡብ አፍሪካ ተረቶች አንድ ገጸባሪ ዋናው ገጸባሪ ነጮች ሲያሳድዱት ምን ሲሉ ከዛ ወይ ሲገሉት እንደዚህ ነው ታሪካቸው በሚያሳዝን ሁኔታ ከአድዋ በኋላ ምን አደረጉት ያንን ነዛን ገጸባሪዎች ወደ ኢትዮጵያ እንዲሰደድ አደረጓቸው ወደ ኢትዮጵያ ሄደ ይላሉ እንዳይሞት የአድዋ ጦርነት የቁሳቁስ ጦርነት ብቻ አይደለም የስነ ልቦናም ያስተሳሰብም ጦርነት ነው ምክንያቱም ጣሊያን ወደ ቅኝ ግዛት እንዲገባ የመረው አስተሳሰባል ማለት በቃ አውሮፓውያንን ትልቅ አፍሪካውያንን ትንሽ ወይም ተገዥዎቹን ትንሽ በቃ የተፈጠሩት ለነሱ ለመገዛት ብቻ እንደሆነ አድርጎ ማሰብ ያንንም ነው የጣለው ስለዚህ ይህች ቤተክርስቲያን ለአፍሪካ ነጻነት ለደረጉት መነቃቂያ የሆነች በቃ ወደ ኢትዮጵያዊነት ኢትዮጵያኒዝም እንዲቀነቀን በአለም ላይ ያደረገች መሆኗን ማስተማር ብዙ ቦታዎች እኮ በጣም ብዙ ታሪኮች አሉ እነዚህ በየአለም ዳርቻ እነዚህ ያወጡ ማሳየት ቤተክርስቲያኒቷ ትልልቅ ዶክመንተሪዎች መስራት አዋቂዎችን ማወያየት ምናምን እና ብዙ ተከታይ ባይኖራትም ደጋፊ ታሪኳን የሚወዱ አሁን ከውጭ ኢትዮጵያ ኦርቶዶክስ ተዋህዶ ተከታዮች ነው አይደል መተው አብያተ ክርስቲያናችንን ገዳማታችንን የሚጎበኙት ታሪካችንን ስለሚወዱት ነው ያ ሊሆን የቻለው የነዚህ ሊቃውንት ቀጥተኛ ምንም ስውር አይደለም ድብቅ አይደለም በቀጥታ በግልጽ ነው በአደባባይ ነው የሚገስጹት የነበረው እንደዚህ ልትሆን አይገባህም ገሌገሌ እንደዚህ ነው እንደዚህ አትሆን ብለዋቸዋል በቀኔም በሚገባቡት ሊቃውንቱና ነገስታቱ በሚገባቡበት ቋንቋ ነግሯቸው በቃ አንድ ምንም ጥርጥር የለው እነዚያ ሰዎች ኦርቶዶክስ ክርስቲያኖች ናቸው የለዚህ ምክንያት ያስፈልገው በቃ አቡነ ጴጥሮስ ጣሊያንን አገር አትገዛም ላንተ አንገዛም ብለው ሲሉት ኦርቶዶክስ ናቸው በቃ ሌላ ምንም የተለየ ምክንያት ያስፈልገው እኒህ አባት የህዝብ መሪ ናቸው በቀጥታ ነው ጣሊያን በግልጽ ቋንቋ ነው እርሶም የኔን መንግስትነት እወቁ ህዝቡም እንዲያውቅ አድርጉ በቃ አምኖ ይቀበል ጣሊያን ነው ከእንግዲህ በኋላ መሪ ብለው ንገሩ ነው እኮ ያላቸው ግልጽ ነው ይሄ ድብቅ አይደለም አላደርገው አለልም አንተ እኔም አላምንብህ ህዝቡንም አላሳምንም እንደውም ህዝቡን አወግዘዋለሁ ላንተ ቢገዛ ነው ያሉት ግልጽ ነው በአንጻሩ ደግሞ ይሄ በአደባባይ የተናገሩት ነው በየቦታው ግን አንደኛ ጣሊያን አገር ገና እየተዋጋ ነው እንጂ አገር አልያዘም አገሪቱ ውስጥ ምናልባት ከግማሽ በላይ ከሱ ቁጥጥር ውጭ ነው ይሄ ስለሆነ በእነዚያ ትግሎችም ውስጥ ሊቃውንቱም መነኮሳቱም አባቶችም ብዙ ትግል ያደርጉ ነበር ያም የራሱ የሆነ እንትን አለው አስተዋጽኦ አለው የቤተ ክርስቲያኒቱ ተቃራኒ ነው የኢትዮጵያ የፖለቲካ ደረጃጀት የቤተ ክርስቲያኒቱ ታሪክ ህዝቦቿን በአንድነት በፍቅር የመሰብሰብ ነው የፖለቲካ አደረጃጀት በሃይማኖት በቋንቋ በጎሳ በምንህ የመለያየት ነው እና ትግል ውስጥ ነው ያለችው ለሀገራችን አንቀጽ 39 የሚባል ሁሉ እኮ ሰጥተናል እስከ መገንጠል የሚል እንግዲህ በተወሰነ መልኩ ያጣረው ነገር አለ ለምሳሌ ኤርትራ ከእናት ሀገሯ ከኢትዮጵያ ተመልሳ የተዋህደችበት ሁኔታ ቢኖርም መልሳ ደግሞ እንደገና የተለየችበት ሁኔታ አለ ያው በጥስጣሽ ኢትዮጵያ ትኖር ነበር
ለሳው ለምሳሌ ወደ አንዳንድ ሀገሮች ይታይ ትንንሽ ሀገሮች አሉ። ቶጎ፣ ጋና ምናምን ትንንሽ ሀገሮች ናቸው። ቤኒን እንደዛ ትንንሽ ብጥስጣሽ ኢትዮጵያ ሲዳማ የምትባል ሀገር፣ ትግራይ የምትባል ሀገር፣ ሌላም እንደዚሁ ወለጋ የምትባል ሀገር፣ ሀረር የምትባል ሀገር እንደ ትንንሽ ሀገሮች ይኖሩ ይሆናል። አፋር የምትባል ሀገር፣ ጎንደር የምትባል ሀገር እንደዚህ ይኖሩ ይችላል። እስከዛ ድረስ ምክንያቱም ጣላት ካልተሸነፈ እስከ መጨረሻው ድረስ እንደ አሜባ ይቆራረጥ ነው የሚከፋፈለው። ስለዚህ እንደዛ ይኖር ነበር። አሁን ዩጎዝላቪያ ትልቅ ሀገር ነበረች። አሁን ስብርባሪ 6 ሀገሮች ሆነዋል። ምንነታቸው ማይታወቅ ኮስማና ስብር ኮስማና ናቸው። ይሄ ቅርብ እዚሁ ሶማሌ ናት። 4 ስብርባሪ ሶማሌ ሆናለች። ስጋት አይደለችም አሁን ለማን ምክንያቱም ልዩነት ሲፈጠር የጋራ ኃይል ምንም ልዩ ፍልስፍና ያስፈልገውም ሰው ከተለያየ ህብረት አይኖርም። ህብረት ከሌለ ጥንካሬ የለም። ስለዚህ ምን በቀላሉ መግዛት ይቻላል? ወደ ህብረት፣ ወደ አንድነት፣ ወደ መሰብሰብ፣ ወደ ታላቅነት የሚያመጣን ነገር ካላሰብ በዚህ ሉላዊነት ውስጥ እኛ እንደዚህ በጎሳ በመናምን ተበታትነን እዛው ስንገባ ሌላ በትንተናችን ነው የሚወጣው እና በጣም ከባድ ነው። አሁን ለምሳሌ እኔ ዘረኛ ብሆን የኔ ዘር ጣላት ነኝ። እኔ ብሔረሰብ ሀ የሚባል ብሔረሰብ ለ የሚባል ብሔረሰብ ሀመር ሀ የሚባል ቢኖሩ የብሔረሰብ ሀ ተወላጆች ዘረኛ ከሆኑ የዛ የብሔረሰባቸው ጣላት ናቸው። ምክንያቱም ዙሪያ በሳት እየጫሩለት ነው። የብሔረሰብ ለ ጣላቶችም ዘረኞችም እንደዛው የብሔረሰብ ለ ጣላቶች ራሳቸው ናቸው። ለምን እድገት ሳይሆን ጦርነት እየደገሱለት ነው። እሽተገነጠለ ተለየ ንበል ያ ብሔረሰብ ላይ ወይም ብሔረሰብ አመራው ወይም ብሔረሰብ መ የሚባል ብሔረሰብ ተገነጠለ ነው። ተገንጥሎ የመጀመሪያ ሰው ወድገት አይደለም ጦርነት። ምክንያቱም አብስትራክት ናቸው ድንበሮቹ። ህዝቡ የሰፈረው እንዲህ በቀጥታ መስመር በተሰመረ አሰፋፈር ላይ አይደለም። ስለዚህ ያኛው እኔ ነው ያኛው ነው ከዛም ቀጥሎ የሚኖረው ጦርነት ነው። ስለዚህ ይህን ሰከን ብሎ ማስተዋል፣ ለፈሪሃ እግዚአብሔር ያለው ሰው ደግሞ ሰው በሰውነቱ ሊከበር ይገባል የሚለውን ማስተዋል ያስፈልጋል። ምናልባት ካልነቃ መጨረሻ ላይ ግን መንቀቱ አይቀርም። ካልነቃ መጨረሻ ላይ ሊነቃ ይችላል። ኩት ለምንድን ነው? ምናልባት 10 ሰው ሲቀሩ ሊነቃ ይችላል። አሁን ለተላለክም ለዚህ ነው እንዴ ብሎ እንደገና ሊባንን ይችላል። የታደለ ደግሞ ከዛው ሊነቃ ይችላል። አንዳንድ ሰው እጅግ በጣም የታደለ እጅግ በጣም የታደለ ሰው ስህተት በማንም ሳይደርስ እንዲሁ በአእምሮ ተረድቶ ይማራል። ውድቀት በማንም ሳይደርስ በአእምሮ ተርቶ ይማራል። ከሱ አነስ ያለ የታደለ ሰው ደግሞ ውድቀት በሌሎች ሲደርስ ይማራል። ከሱ አነስ ያለ የታደለ ሰው ደግሞ ውድቀት በራሱ ላይ ሲደርስበት ይማራል። ያልታደለ ሰው ደግሞ ውድቀት በራሱ ላይ ሲደርስበት ይማራል። ከ83 ዓመተ ምህረት በኋላ የመጣው ተቃራኒው ስለሆነች ቤተክርስቲያኒቷ እንደ ጠላትም እንደ ባላንጣም ነበር ሚያት እና ብዙ ደባ በሃይማኖት ሰዎችም በምንም ፈጽሟል። ስደት እንዲሰደዱ ያደረገው እሱ ነው፣ ያ ስርዓት ነው። እቺ ቤተክርስቲያኒት ድረስ እንደው ቤተክርስቲያንና ቤተክህነት አንድ ሆነው ጭቆና ደርሰዋል። እሺ አሁን ለምሳሌ እንደው ቀድሞ የመጣው እስልምና ነው። እስልምና ደግሞ በሰላም በክብር ነው ኢትዮጵያ ውስጥ የገባው። ከዛም በኋላ ሌሎች ሃይማኖቶችም እንደዚሁ ክርስትና ሴክተሮች መጣው። አሁንም እቺ ቤተክርስቲያንና ነገስታቱ መልካም ፈቃድ ኑሮ ነው ቦታ የተሰጣቸው፣ አምልኮ ስፍራ የተሰጣቸው። እንደዛ ቢሆን ድሮ እኮ እስልምና ወደ ኢትዮጵያ ሲገባ ዌልካም ባልተባለ ነበር ሰው አቅረው ኩለ ከእሳት ወማይ ደይዴ ካዘ ፈቀር ከእሳት እና ውሃን አቅርቤላለሁ እጅን ወደ ፈለግከው ላክ ነው አይደለ? የአምላካችን ኢየሱስ ክርስቶስ ትምህርትም እሱ ነው። ሰውን ታስተምረዋለህ እንጂ አታስገድደው። ኢትዮጵያኖች እንግዳ ተቀባይ ናቸው። አዎ እንግዳ ተቀባይ ናቸው። ለምን እንግዳ ተቀባይ ሆኑ? ሰብአዊነት ላይ ስለሚያምኑ፣ ሰው በመሆን ስለሚያምኑ። አያቶቻችን የትምህርት ስርዓቱም አገር በቀል እውቀቱም ያንን መሰረት ያደረገ ስለነበረ መቀበልን መስጠትን መሰረት ያደረገ ስለነበረ እንግዶችን ይቀበሉ ነበር። ምክንያቱም ከፈጣሪ ጋር የሚገናኙ ሰዎች ናቸው።
ባሪያው እና ባምሳሉ የተፈጠረውን ሰው የሚንቁበት የሚገፉበት ምክንያት አልነበራቸው ምንም እንኳን ኢቭን ከሃይማኖቱ ይራቀ ከባህላቸው ይራቀ አይነት አስተሳሰብ ቢኖራቸው ማለት ነው እሺ ይሄን ያደረገ ምላሹ ምንድነው ለኔ ህልውና መሰረት የሆነን አካል እንድኖር ያደረገኝ ኢትዮጵያ ውስጥ ህልውና እንድኖር ያደረገኝ ውለታና ካስመመለስ ሲገባ ካላጠፋው ማለት ምን ይባላል ምድራዊ ዳኛ ላይኖር ይችላል ሁሉም ቆፍም ብሎ ማሰብ ያለበት በኃይለኛው ክንዱ እነሱ አሁን ምዕራባን የሚኩራሩበት ኒውክሊየር መሳሪያ በአንዲት ማይክሮ ሰከንድ ጭጭ አርጎ ማጥፋት የሚችል አምላክ አለ በመብረቅ ማጥፋት የሚችል ሁሉ አምላክ አለ ኢትዮጵያ ብቻ አይደለች የኖረችው እስከዛሬም ድረስ በአምላኳ በእግዚአብሔር ኃይል እንጂ በምድራዊ ኃይል ወይም በንጉሶች ኃይል ብቻ አይደለም ስለዚህ ይሄንንም እግዚአብሔርን መፍራት ማስተዋል ያስፈልጋል እግዚአብሔር የሚያመጣው ቁጣት ደግሞ ከባድ ነው የሚሆነው ሰው ከሚሰጠው አጸፋዊ ምላሽ ይበልጣል ስለዚህ በእግዚአብሔር ፊት እንደው ለጸሎት በመንቆምበት ጊዜ ሌሎችን እያሰብ ረራይ ያደረግን እያዘን የተዛዘን የተሳሰብን በፍቅር ባንድነት እንድንኖር ቢሆን ጥሩ ነው የነማሰው ከተማቶቿን አድባራቶቿን ቅርሶቿን በስርዓት መሰብሰብ አልቻለች ሚዚየም መስራት አልቻለች ሲዘረፉ ደዋዛሚያውም የቤተክርስቲያን ውስጥ የሚሰሩ አካላት አሉና ያ የውስጥ ችግሮቿ ራሱ በጣም ብዙ ናቸው ዲሞቱ ምን ሲሆኑት እንግሊዞች ናቸው ወይ ኢትዮጵያ ባህር በር እንድትታጣ በትክክል ትልቁ ድርሻ የሚወስዱት እነሱ ናቸው ዛሬም ኢትዮጵያ ውስጥ ላለው አለመረጋጋት እነሱ ናቸው ደረጃ ምንጭ አሉኮ እነዛ ኃይሎች ኢትዮጵያን ለማተራመስ የሚፈልጉ ኃይሎች ለኢትዮጵያ አጀንዳ ሰጧት አንዱ በቋንቋ በብሔር ኢትዮጵያን የማደራጀት ስራ ነው የሰጧትና ልጆቿ ደግሞ በመሳሳትም በማወቅም ባለማወቅም ይሄንን አደረጃጀት አገራቸው ላይ አመጡ 83 ዓመተ ምህረት እባብ ከላይ ለስላሳ ነው መርዙ ያለው ኮስት ነው በተደጋጋሚ በዲፕሎማሲ በተለይ በ19ኛውና በ20ኛው ክፍለ ዘመን የእንግሊዝን ያክል ኢትዮጵያን የጎዳ አገር የለም ምክንያቱም ግብጽ ከወጣች በኋላ ጣሊያን መልሰ በቦታው ተከች እንግሊዝ ፓርላማ ወሰነ ጣሊያን መጥቶ አምጥቶ እዛ ላይ ተከለ አጼ ዮሐንስ እንደ የተስማማ ነው ስምምነት ወረቀቱ የተጻፈው ወረቀት ቀለሙ ፊርማው ሳይደርቅ ነው ይሄ ስምምነት ከተስማማ ከተፈረመ ከስምንት ወር በኋላ አምጥቶ ጣሊያኖችን ተከለ አጼ ዮሐንስ ደግሞ እንግሊዞች አምጥተው እንደተከሏቸው ደረሱበት ለምንድን ነው ብለው ሲጠይቁ የእንግሊዟ ንግስት በጣም የሚያቃጥል መልስ ነው የመለሰችው ለዮሐንስ የሚያቃጥል መልስ ከኃይለኞቹ ከጣሊያኖች ጋር በሰላምና በፍቅር አብራችሁ ኑሩ ያለበለዚያ ትጎዳላችሁ ይሄ የኛ ቦታ ነው የኛ ንብረት ነው እንግዲህ ኃይለኛ ማን እንደሆነ ኋላ ላይ እኛ ሳይተናል አሉላ ባነጋ ዶጋ ላይ 500 ጣሊያኖች ዙሪያውን ከበው አመድ አድርገው የዶጋ አመድ አድርገው አስቀርተዋቸዋል ኃይለኛ ማን እንደሆነ አሳይቷል በተግባር አድዋ ላይም አጼ ምኒልክ ኢትዮጵያን ህዝብ አስተባብረው ወስደው ጣሊያኖችን አሸንፈው በዓለም ታሪክ አንጸባራቂ ሆነ ድል ተጎናጽፏል ያላኑ እንግዲህ ኃይለኞችም አንደሆነ በተግባር ታይቷል ማለት ነው ግን እንግሊዞች እንደዚህ አይነት ደባ ፈጽሞባታል በኢትዮጵያ የረቀቀ ደባ ይፈጸምባታል በተደጋጋሚ በኢትዮጵያ ላይ በተለይ ከማን ከእንግሊዝ ያ እጅ ያረጅም እጅ በስተጀርባ በጓሮ በር በመናምን እንደዚህ እየገባ ነው አሁንም ያስቸግራት ያለውና በጣም ትልቅ ትግል ውስጥ ነው ይሄን ደግሞ ከአባይ ጋርም ከምን ጋር በተያዘ የግብጽን ፖለቲካ ማየት ይችላል ከግብጽ በስተጀርባ ያሉ ኃይሎችን ማየት ይችላል አፍሪካ ውስጥ ገናንና የነጮችን ታሪክ ገልብጦ ያሳየ የኢትዮጵያን ታሪክ ሁሉ ጊዜ ደማኮሰስ ለመምታት የሚደረጉ ብዙ ሴራዎች ረቦች አሉ የዛ አካል ሆነናል ሁላችንም አሁን እኮ ችግሩ የሚጠቅመንና የሚጎዳንን የማወቅ ያለማወቃችን ጉዳይ ነው ማለት የእግዚአብሔርን መኖር አምነህ ከእግዚአብሔር ለእግዚአብሔር ራስን አስገዝተህ
ከእግዚአብሔር ጋር መልካም የሆነ ግንኙነትን ፈጥረህ መልካም የሆነ ውቀትን ማግኘት ትችላለህ ብለህ ማመን አንደኛው አማራጭ ነው። አይ እኔ የመጣሁት ከዝንጀሮ ነው ብለህ አምነህ ደግሞ ዓለም ያዘጋጀልን ወይ ደግሞ የሆነ ግሩፕ የሆነ ቡድኖች ያዘጋጁትን ደግሞ ውቀት ተመረይ ደግሞ እኖራለሁ ብለህ ማሰብ ደግሞ ሌላኛው አማራጭ ነው። ሁለቱንም አማራጮች የተከተሉ ሰዎች አሉ በታሪክ ሂደት ውስጥ። በእግዚአብሔር መኖራም ነው ከእግዚአብሔር ጋር መልካም ግንኙነት ፈጥረው የእግዚአብሔርን ውቀት አውቀው ያለፉ ሰዎች አሉ። ለዚህ ዘመን ትውልድ ብዙ ጊዜ የአባቶችን ታሪክ ሲነግሩት ታሪክን አድምጦ ወደነሱ አባቶች ከመሄድ ይልቅ ዘመን ያመጣውን ማፋሽን ነገር ተከትሎ መሄድ የሚወድ ህዝብ ነው የሆነብን እንጂ የአባቶቻችን ሥራ ጠለቅ ብለን ተረድተን አኗኗራቸውን እግዚአብሔር ማፍቀራቸውን አገር መውደዳቸውን በደንብ ተረድተን ወደነሱ ብንመለስ አለን ከሚሉት ሀገራት የበለጠ እንሆናን እንጂ ያነሳን ሆነ የሌሎች አካላት መጠቀሚያ መሆን መቻል የለብንም። ራሳችንን ማወቅ አለብን። የዓለምን ነባራዊ ሁኔታ ማወቅ መቻል አለብን። ዓለም ወዴት እየሄደች ነው? እኔ በዛ ውስጥ ያለኝ ድርሻ ወዴት ነው? እኔ ወዴት ነው እየሄድኩ ያለሁት? ወዴት ነው መሄድ ያለብኝ? እንዴት ነው መሄድ ያለብኝ? ለምንድን ነው መሄደው? ለምንድን ነው የተፈጠርኩት? ዓላማዬ ምንድን ነው? አሁን ባለንበት ዘመን ላይ የኔ ዓላማ ምንድን ነው? ምንድን ነው ኮንትሪቢዩት ማድረገው ለኢትዮጵያ፣ ለማህበረሰብ፣ ለቤተክርስቲያኔ፣ ለዓለም ምንድን ነው ማበረከተው የሚሉትን ነገሮች በደንብ ማወቅና መረዳት አለብን ብዬ አስባለሁ። እኔ የመጀመሪያው ነገር መተሳሰብ ማምጣት ይችላል። አንድነት ህብረት ማምጣት ይችላል። እሱ ላይ መስራት እና አክራሪና ጽንፈኛ ኃይሎች መንግስት የተዳከመ መስሎ ሲታያቸው ኃይላቸውን አበርትተው ብዙ ጥፋት በአብዲሌ በኩል ሲፈጸም አይተናል። እስከ ቅርብ ጊዜ በነበሩ በአርሲ በምናምን ነጆዋር በኩል የነበረው በአክራሪነት ስሜት ብዙ ዋጋ አስከፍሏል። በቤተ ክርስቲያኗ ላይ እየደረሰ ያለው ግፍና መከራ እስካልቆመ ድረስ አገሪቱ ቀጥ ብላ ልትቆም አትችልም። የቤተ ክርስቲያን መብት መከበር አለበት። ኤልቲቪ በሚባል ቴሌቪዥን ላይ አንድ ቀን ዶክተር ገመቹ መገርሳ የሚባል ሰው ውሃ እንትን በማድረግ ሰው ላይ በመርጨት አንዱን ብሔር ወደ ሌላ ብሔር ይቀይራሉ ሲል ኦርቶዶክስ ዝም አልተናገረች። እንዲህ አይነት ወንጀል ሸፍጥ በቴሌቪዥን ሲሰራ አይከሰስም። እንዲህ አይነት ሰው ይሄን ደባ ሲሰራ እንዲህ ሲል እንዲህ ሲያዋርድ እንዴት ይታለፋል? መንግስት እንዴት ያልፈዋል? ቤተ ክርስቲያኒቱ እንዴት ታልፈዋለች? የቤተ ክርስቲያን አዋቂዎች እንዴት ያልፉታል? አምናለሁ የሚል ሰው እንዴት ያልፈዋል? ይሄን ንግግር ይሄ ሀገር የሚበጠብጥ ነው። ማስተካከል ነበረበት፣ አላስተካከለም። ከዛ በኋላ ስንት ቤተ ክርስቲያን እንደተቃጠለ ስንት ነገር ከዚህ ንግግር በኋላ ስንት ነገር እንደተደረገ ናውቀዋለን። አሁን 50%ቱን የሀገሪቱ ክፍል ኦርቶዶክስ ነው። ይሄ ኦርቶዶክሳዊ ማህበረሰብ ባልሆነ የትምህርት ፖሊሲዎች ሲመራ፣ የጤና ፖሊሲዎች ሲከናወንበት፣ ከሃይማኖቱ አንጻር ተቃራኒ የሆነ ነገር ሲገለጽበት ዝም ብሎ መመልከት ትልቅ በደል ነው። መብቷንም ማስከበር አለባት። ማለፍ ብቻ አይደለም፣ ወጥቶ መናገር፣ ማልቀስ፣ ልጆቿ እንዲጠነክሩ ማድረግ፣ ማስተማር፣ እንዲህ አይነት ነገሮች ከተሰራ የመጣውን መጥፎ ነገር መሸፈን እንችላለን። ማሰብ ይኖርብናል። ሰው ሁልጊዜም የሚቆመው በራሱ ነገር ነው። በራስ ነገር ካልቆመ መቼም ቢሆን ጅራት ነው እንጂ ራስ ሊሆን አይችልም። እና ለኢትዮጵያውያን ምሁራን ያለኝ መልእክት ኢትዮጵያን እንወቃት ነው። ኢትዮጵያን እንወቃት። እንደ ኢትዮጵያ አይነት ሀገር በዓለም የለም። ሁሉም የአየር ንብረት ያለባት፣ ሁሉም በተወሰኑ ሬንጆች መካከል የአየር ንብረት ሁሉም ያለባት፣ አየሯ ተስማሚ፣ ቆላው፣ በረሃው፣ ደጋው፣ ወይና ደጋው ያለባት፣ ውሃ በገፍ ያለባት፣ ሁሉም ነገር ያለባት ናት። የሰውን መልክ የምትመስል ሀገር ናት። ኢትዮጵያን መልካችን አፈር ነው ይመስል አይደለም?
يا فرملك نردهما نيتو بيان بالنوقات يبلت اسنوقات متغرمنا غيرت هونالچنا كغبابن بعد سبريت وهي كفو منفس وتن اغراچن انوق اثيوبيا تابص لوها حب اغزابير بلو جنا كريستوس كمولدو بفيت ان داوت يتنبيولاتن هاجر اكبر ما يزالب ኢትዮጵያዊ ሆነን ሁላችንም በኢትዮጵያዊነት መንፈስ እና በኢትዮጵያዊነት አይን መታየት አለብን። ይሄስ ካልሆነ ድረስ ይሄ ፈተና ከኛ ሊርቅ አይችልም። ኢትዮጵያ እጆቿን ወደ እግዚአብሔር ዘረጋለች ሲባል ዛፉ ተራራው ዛፍ አይደለም። እኛ ሰዎች ነን። የበረከት ሀገር ናት ኢትዮጵያ። ይቺ ሀገር ለሁላችንም ትበቃለች። በመጨረሻውም እንዳውም ያለው ትንቢት ሌላው ዓለም ሁሉ ወደ ኢትዮጵያ ያንጋጥጣል ነው የሚለው። ለዚህ እቺን ሀገር መጠበቅ የሁላችንም ድርሻ ስለሆነ አሁን ሀገሪቱን እንደ ጸሪቀ መበለት ሳንቆራርስ በቋንቋና በወንዝ በተራራ ሳንከፋፈል ኢትዮጵያ የምትለውን ሀገር ለማስቀጠል የሁሉም ድርሻ እንዲሆን ለማሳሰብ ወዳለሁኝ። Thank you.